ሸገር ካፌ ሸገር ካፌ ሸገር ካፌ ስለናን አድማጮቻችን በሸገር ካፌ ከዶክተር ምህረት ጋር እንገኛለን። እንዴት ሰነበት? በጣም ደህና ነኝ። ቆየት ታንሳ ነው? አደረ? አዎ በጣም ተተሰነ ሲቆየ። አድማጮቻችን ዛሬ የምንነጋገረው ስለ ለውጥ ነው። ለውጥ ምንድነው? ዓለም በማያቋርጥ የለውጥ ሂደት ውስጥ ነው ይባላል። እኛም በየጊዜው እንለወጣለን። ከዛሬ 2 ወር ዛሬ ተለውጣናል አይደል? ማለት ጨምረናል በእድሜያችን ላይ 2 ወር። በሌላ በኩል ደግሞ ለውጥ ሆነኝ ተብሎ የሚሰራ ነው ይባላል። ለውጥ ጥሩ ነው መጥፎ ነውም ይባላል። እነዚህ ነገሮች እንደመንደርደር ያድርገን በዚህ ለነጋገርና ወደ ሌሎች ጥያቄዎች እሄዳለሁ። ለውጥ ምንድነው? ለውጥ አንዳንዴ አናስበውም እንጂ ሁሌ ያለ ነው ባንድ በኩል በሌላ በኩል ሁሌ ባንድ አይነት መንገድ ስለማይኖር መልኩንና ቅርጹን ስለሚቀያየር ኃይሉና ጉልበቱ ስለሚቀያየር ከኛም ፍላጎት ጋራ ደግሞ የመዛመዱና የመጣጣሙ ወይንም የመጋጨቱ ነገር ስለሚቀያየር ለውጥ ለኛ ብቻ ሳይሆን ለፍጥረት ሁሉ ያለ ነገር ነው እና አንዳንድ ጊዜ ለውጥ እንፈልጋለን ብለን በጣም የለውጥ ያለ ብለን እንጮሃለን። ሁሉ ነገር ላይ በጣም እንዲለወጥ እንፈልጋለን። በሌላ በኩል ደግሞ እንደ ለውጥ ደግሞ አስፈሪ ነገር የለም። ሲመጣ እያባበለ አይመጣም። ሁሌ የራሱ አቅም አለው ኃይል አለው። ስለዚህ ለውጥ ደግሞ በጣም አስፈሪ አንዳንድ ጊዜ በጣም ምንጠላው ነገር ቢኖር ለውጥ ነው ማለት ብቻታችንን ፍላጎታችንን የለመድነው ነገር ብዙ ነገር ደግሞ ሼክ ስለሚያደርግ ቦታችንንም ስለሚያሳጣን ለውጥን ደግሞ እንጠላለን እንፈራለን። በሌላ በኩል በላይፋችን ውስጥ ሁሉም ነገር መለወጥ አለበትስ ወይ? አንዳንድ ቋሚ መሆን ያለባቸው አሁን ለምሳሌ በየጧቱ ፊቴ የተለያየ እየተለዋወጠ ቢኖር በጣም አስደንጋጭ ነው። ስለዚህ ከለውጥ ባሻገር ያውነት ወይም ደግሞ ኮንስታንስ የምንለው ነገር ደግሞ ፕሪዲክታቢሊቲ ወይም ደግሞ ነገ ስነሳ እንደማይለወጡ ጧት ፀሐይ ይወጣል ብያምናለሁ። ብዙ ነገሮች አሉ ከዛም ባሻገር ሊለወጡ የሚችሉ ግን ሳምሃው እንዳይለወጡ ተስፋ ማለት እንደማይለወጡም እርግጠኛ መሆንባቸው። ስለዚህ በአንድ በኩል የለውጥ ጥላቻችን ምንድን ነው? እሱ የእርግጠኛነት የዘላቂነት ፍላጎትም ስላለ በውስጣችን እንዲሁም ደግሞ እንደዛ መሆንም ያለባቸው ነገሮች ስላሉ ለውጥ ሁልጊዜ ሁላችንም ውስጥ ግጭት ይፈጥራል። በዓለም ላይ በጣም ትልልቅ ለውጦች ተከናውነዋል አሁንም ይካሄዳሉ በአገራችንም በብዛት እንደዛው። ስለዚህ ለውጥ እንደዚህ አይነት ባህር ያለው። በሌላ በኩል ደግሞ ስንገለብጠው ለውጥ ያለ ረዳት ያለ ፈላጊ ራሱ በተቀመጠለት ህግ ፈጣሪ ባስቀመጠለት ህግ ልንል እንችላለን በፍጥረት ውስጥ ይካሄዳል። እኛም በዛው ውስጥ ተፈጥሯዊ ይሁን ወይም ስነ ፍጥረታዊ ይሁን ማህበራዊ ለውጦች እኛ ስመረጥን አልመረጥን ይመጣሉ ይሄዳሉ ይነሳሉ ይወድቃሉ ብለን የሚያምኑ ሰዎች አሉ። በሌላ በኩል ደግሞ ለውጥ ለዋጭ ወይም የለውጥ ኃይል ይፈልጋሉ። ሰው የለውጥ መካሄጃ ብቻ ሳይሆን ለውጥ አካሄጅም ነው። ለምሳሌ እነኚህ ባህር ላይ ሰርፍ የሚያደርጉ ባህር ዳር ማዕበሉን ተጠቅሞ ማዕበሉን የመፍጠር ችሎታ የላቸው። ስለዚህ መጠበቅ ግዴታ አለባቸው። ግን ማዕበሉ በሚፈጠርበት ጊዜ ግን በጣም ትሬንድ የሆኑትና ጎበዞቹና ምንም አርጎ ማያውቀው ሰው ለአንዱ አደጋና ዲዛስተር ነው፣ ለሌላው ደግሞ ስፖርት ነው መዝናኛ ነው የሚፈልገውን ነገር ያደርጋል። አሁን እዚህኛው ላይ የለውጡ ተጠቃሚና ተጎጂ የሚያደርገን ለውጡን ከማምጣትና ከማስቀረት አይደለም። ምንድን ነው የሚሆነው? በለውጥ ውስጥ ያለን ለለውጡ ዝግጅት የኛ ከለውጡ ጋር ያለን አቋም ዝግጅት ለለውጡ ያለን አመለካከት ሁሉ ተጠረቃቅሞ በለውጥ ውስጥ ለአንዱ ደራሽ ውሃ ወሰደው ይባላል፣ ለሌላው ደግሞ የሚገርም ትርኢት አሳይቶ ሊወጣ ይችላል። በሌላ በኩል ደግሞ ስንመለከት አሁን እኛ በቅርብ ጊዜ ነው አይደል አባይን እየገደብን ያለነው ለትልቅ ኤሌክትሪክ እንትን። አሁን እሱን ስታስቢ ያ ነገር ከዚህ በፊት መሆን ይችል ነበር፣ አሁንም ላይሆን ይችል ነበር። አሁን ከዛኛው የውሃ ኃይል ህግ ይሄኛው ይለያል። ይሄ ሄደን እኛ ራሳችን ነገር ፈልገ ነው ገንዘብ አውጥተን ገብተንበት አይደለም እናረገው። ይሄ ነገር ወደ ምን ፈልገው ኃይል እየለወጥ ነው ነው ከዛ ብዙ ነገር ያስገኛል ብለን እናምናለን። ስለዚህ በለውጥ ላይ አንዳንድ ጊዜ ለውጥን እኛ እናመጣውም፣ ሲመጣ ግን ያለን አቋምና አመለካከት ዝግጅት አንድነት መስማማት ሁሉ ተጨማምሮ ውጤቱን ይወስነዋል። በሌላ በኩል ግን እኛ ቁጭ ካልን የማይመጡ ለውጦች አሉ። ሁሉም እንደሱ አይደሉም ግን
ይሄን ምን ፈልጋውንም ለውጥ ብዙ መስማማት ብዙ አቅም ብዙ ስብጥር ይፈልጋል። ስለዚህ ለውጥ አሁን በነገራችን ላይ ለውጥ ማኔጅመንት ወይም ደግሞ ለውጥን በትክክል መጠቀምና አግባብ ባለው መንገድ መምራት የሚለው ነገር ትልቅ ኢሹ ነው። ካምፓኒዎች ይማራሉ፣ የሀገር መሪዎች ይማራሉ፣ ሰዎች ስራ ብዙ መጽሐፎች እየወጡ ነው። ቼንጅ ማኔጅመንት ትልቅ ነገር ነው። ዞሮ ዞሮ ለውጥ አይቀሬ ነው። እኔ በጣም ለውጥ ደስ የሚል ነገር ነው። በደንብ ከተያዘ እንደ ሰዓት ነው የማስበው። ሰዓት ያለ ሰዓት አይኖርም፣ ግን በሰዓትም አይቀለድም። እንደሱ እንደገና ደግሞ ወደ እኛ ወዳለፍንበት አንዳንድ ልምዶች እንውሰደውና በሀገራችን እንደው ባለፉት 40-50 ዓመታት ውስጥ እንኳን ብናይ ብዙ ለውጦች ተካሂደዋል። የአስተሳሰብ አለ፣ የባህል በብዙ መንገድ ብዙ ለውጦች አሉ። ከነዚህ መካከል ደግሞ ጉልህ ስፍራ የያዙት የፖለቲካና ማህበራዊ ለውጦች ተካሂዱባቸው ናቸው። የፖለቲካ ለውጦቹን በኃይል በትግል ወይም በግብታዊነት የመጡ ናቸው ይባላል። እና ይሄ ለውጥ ሁሉ ጊዜ በኃይልና በጉልበት መሆን አለበት ወይ? ቀደም ለውጥ ራሱ ይሰራል ወይ ብለን ያልነው ነገር አለና ሁሌም እንደዚህ መሆን አለበት ወይ? ብዙ ጊዜ ደግሞ በእኛ ሀገር ላይ አሁንም ድረስ ትራንስፎርሜሽናል የሆኑ ስርነቀል የሆኑ ለውጦች ይባላል፣ ሪፎርም ይባላል። ያም የለውጥ አንዱ መንገድ ነው። ስለ ለውጥ ይወራል ብዙ ጊዜ። በሀገራችን ያልሞከርናቸው ለውጥ አይነቶች አሉ ማለት ነው ወይ? ይሄን ስንል እስቲ እዚህ ላይ ሀሳብ ስጥ። መጀመሪያ በዚህ ከለውጥ ጋር የተያያዙ ቃሎች አሉ፣ በጣም ኢንተረስቲንግ የሆኑ ቃሎች። እኛም እንግዲህ እያነሳን እየጣለን ያለን ይመስላል። ለምሳሌ ይሄ አብዮት የሚለው አብዮታዊ፣ ይሄ ሪቮሉሽነሪ የሚለው ሪቮልት የሚለው ቃል አብዮት በምንልበት ጊዜ ከጀርባው ባረጀው ነገር ላይ ያለ ቁጣና አመጽን ያዘለ የገነፈለ የለውጥ ፍላጎት፣ ግን ያ ፓወሩ በአብዛኛው ሊፈጠር ካለው አዲስ ነገር ይልቅ ባረጀውና መንገፍገፍን በፈጠረው አሮጌ ነገር ላይ የተመሰረተ ስለሆነ ብዙ ጊዜ ሪቮልት ማመጽን ያማከለ ለውጥ ነው። ጉልበቱ ኃይለኛ ነው። ባለቤቱ አንዳንድ ጊዜ ከሌ ነው መባል አይችልም። ግን በየትኛውም ሀገሮች ውስጥ እንዳየ ነው የዚህ አይነት ለውጥ በሚመጣበት ጊዜ አመጽ አለ ውስጡ። ያንን ያለውን ስታተስኮ ወይም ለውጥ የሚያስፈልገውን ነገር የመጥላትና እሱን የመገርሰስ ፍላጎቱ ከፍተኛ ነው። ስለዚህ በጣም ምንም ሩቅ መሄድም አያስፈልግም። እኛም ሀገር የነበረው አብዮት በጣም የገነፈለ ሁሉን ያካተተ በጣም ኃይለኛ ነበር እና ይሄ አንድ የለውጥ ሞዴል ነው። እንደ ማዕበል ማዕበል ነው ቤዚክሊ። በዛን ጊዜ የተጻፈ አንድ መጽሐፍም አላል በራኑ ዘሪሁ እንደራሴ ማዕበል ዋዜማ ያለው መባቻ ኖሮት ማግስቱ ድረስ ማግስቱ ስቲል እንዳለ ነው የማስበው በሰዎች ውስጥ። እና ይሄ ለውጥ አለ። ይሄ ለውጥ አይቀሬ ነው። ብዙ አገሮች ውስጥ ሆኗል፣ ብዙ ህብረተሰብ ውስጥ ሆኗል፣ በድርጅትም ሊሆን ይችላል። አንድ ይሄ ነው። ሌላው ደግሞ ኢንትረስቲንግ ነገር ይሄ ሬኔሳንስ የምንለው እንደ ህዳሴ ይባላል መሰለኝ በአማርኛ ብዙ ጊዜ ተያይዞ እና አሁን የምንጠቀምበት ቃል ነው። ሬኔሳንስ ማለት ሪበርዝ ማለት ነው፣ እንደገና መወለድ። በተለይ በአውሮፓ በደቡብ ዩሮፕ ላይ ከጣሊያን አካባቢ ጀምሮ በጣም ብዙ አሁን ጊዜውን የአፍሪካ ሬኔሳንስ እንለዋለን። ምን ለማለት እንደፈለግን የምራችንን ነው ወይ የሚለው ጥያቄ ውስጥ መግባት አለበትም። እኛም ሀገር ውስጥ ሪበርዝ ነው፣ እንደገና መወለድ ነው ማለት እንደገና እድል ማግኘት። እና ራሱ ሬኔሳንስ የሚለው ያረጀው ላይ ሳይሆን ፎከሱ የሚመጣው የሚወለደው መወለድ እንደገና መወለድ የሚል ሀሳብ አለው። ምንድን ነው? በዛን ጊዜ ከግሪክ ጀምሮ የነበሩ ፍልስፍናዎች፣ ጥበቦች፣ አርቶች ሰዎች እንደገና ማንበብ ሲጀምሩ ከዳርክ ኤጅ በኋላ የመጣ ነው አይደለም? ያንን ጨለማውን ዘመን ያው በቤተ እምነቶችም በምንም ምክንያት ብዙ ነገሮች ተቀብረው ሰዎች እንደገና አዘቅት ውስጥ ገብተው ብዙ ነገር አሞስ ድፍን ነበር ዩሮፕ ውስጥ የነበረው ነገር። ግን አርት ሲያብብ ሰዎች ማንበብ ሲጀምሩ፣ መጠየቅ ሲጀምሩ፣ ስልጣኖችን እንደገና ማየት ሲጀምሩ ብዙ ነገር ስናየው የተወለደ ነገር ነበረ በሰዎች ውስጥ ያለ የለውጥ ፍላጎት። እና አሰች የማጥፋት አይደለም ትልቁ ፍላጎት የማምጣት ነው። ይሄኛው ከአብዮቱ ትንሽ የሚለይበት የአብዮታዊ አንግል አለው፣ ግን ዶሚኔት የሚያደርገው እንደገና መውለድ የሚለው ነው። ከዚህ ጋር ብዙ ጊዜ በተለይ ከሃይማኖቶች አንጻር ሪቫይቫል የሚባል ነገር አለ። እንደ መነቃቃት ማለት ነው። ቫይቭ ማለት ህይወት ማለት ነው። እነዚህ የለውጥ ቃሎች ሁሉ ሪ አላቸው፣ እንደገና ህይወት ማግኘት፣ እንደገና መለምለም። አሁን ሪቫይቭድ ሆነ ሲባል አንድ ልክ የባነነ ያህል መንቃት ወይም ደግሞ የሞተ ሰውን በሕክምና ሪቫይቭ አረገ የምንለው በሞት ሌቭል ያለ ሰው እንደገና መተንፈስ ሲጀምር እንትንላለን። ስለዚህ አሁን ይሄ ደግሞ ሪቫይቫል የምንለው ለውጥ እንደገና ህያው መሆን፣ እንደገና አላይቭ መሆን መገኘት የሚለውን ሀሳብ ያመጣል። ሌሎች ቃሎችም አሉ ከዚህ ጋር አሁን ሪፎርሜሽን
ሪፎርሜሽን ብዙ እኛም ሀገር ንጠጋ አሁንም ይሄም ሪ ያለው ቃሉ ሪፎርም እንደገና ቅርጽ ማስያዝ እንደገና ወደ ቦታው ስቲል አሁን እነዚህ ሪፎርሜሽን ሬኔሳንስ ሪቫይቫል ምን እላቸው ሪስቶሬሽን እንግዲህ ለውጥ ይሄ ብቻ አይደለም ሪኒዋል ምን ነው ነገር አለ ሪኒውድ ነው ስንል ታደሰ አንድ ነገር ሪ እንዳለው እዚህ ውስጥ ኒው እንደገና አዲስ ማድረግ ቤት ስናድስ ለምሳሌ አይነት ነገር አለ ሌላ አሁን እንግዲህ አዲስ ቃል ልንለው ምን ይችላል ቀድም ያነሳሽው ትራንስፎርሜሽን ከወደ እንደማለት ነው ከበፊት ከነበረበት ቦታ ሌላ አሁን የፍጹም ስር ነቀል በፊት ያልነበረውን ኦልሞስት በሚመስል ሁኔታ ለውጥ ማምጣት ነው ይሄ በጣም ትልቅ የለውጥ ዝላይ ነው እርምጃ ነው በጣም ከፍተኛ የሆነ እንደውም ከዛም በላይ ማለት እንችላለን ማለት ለመገረም መዘጋጀት ነው እንግዲህ ምንድነው እሱ ቃሎች ጉልበታቸው የገቡንና ያከበርናቸውን ያህል ነው አንድ አንድ ጊዜ ከቃል ጋራ አሁን አብዮት ሲባል ብዙ ሰው ፖዚቲቭ ስሜት አለው እኛ ሀገር ጥሎ ይሄደው አሁን ማለት ነው በመጣ ጊዜስ አብዮት የሚለው ቃል ልጆን አብዮት ያላለ ማና አሁን በቅርብ ጊዜ አብዮት የሚል ልጅ ስሙን ያወጣል በቅርብ ግን የለም አሁን በፊት የነበሩ አሉ ግን አዳዲስ ህፃናትን አሁን አብዮት አንልም አብዮት ካልንም ሰው ሁሉ ዞር ብሎ ሊያይን ይችላል እንግዲህ አይ ነው ትራንስፎርሜሽን የሚባሉ ልጆች ተወልደው ከሆነ ማለት ለምን ነው ትራንስፎርሜሽን ወይ ከዛ ዙሪያ ሰም ያልወጣው መጠየቅ አለበት በአንድ በኩል ኢስ ኢንተረስቲንግ ሐሳብ ዳሴ ሊኖር ይችላል ዳሴ አለ ግን እሱ ድሮም ውዳሴ ነው የሚኖረው ግን ህዳሴ ነው ስለ ለውጥ ስናስብ ይሄ ሁሉ አለ አሁን እንግዲህ ለቃል ቋንቋ በጣም ፓወርፉል ነው ሰዎችን አሳሰብ በመቅረጽና በመግዛት በእነኚህ ቃሎች አንድም ሲፈጠሩ ተሸክመው ከመጡት የለውጥ ስሜት ጋራ ነው አንዳንድ ጊዜ ደግሞ እንደዚህ አይነት ቃሎች ኮይንድ በሚሆን በሚመጡበት ጊዜ ሰዎች ያን ነገር እንዲወዱት አዲስ ፍሬሽ ከቱም በቋንቋ ሰዎችን የሚወጠሉትን ማስወደድ የሚወዱትን ማስጠላት ይቻላል አሁን ፋሽን ላይ አንድ ባንድ ጊዜ በጣም የተጠላውን በጣም የተቀዳደደ ሱሪ የሚለበስበት ነው አሁን መሰለኝ አሁን ሰውን ሁሉ ከፊት ስታዩ ጂንሱ ያ አሁን ባንድ ወቅት ያልነበረም ግን አብሮ ከተሰጠው ቫይብ ጋር አብሮ ይመጣል እነዚህ ጥሩ ስሞችም ጥሩ ናቸው ግን መጨረሻ ላይ እኛ ቅድም ወዳነሳሽ ልምጣና ይሄ 40 እና 50 አመት በጣም በተደጋጋሚ ከፍተኛ የሆነ ኢንቴንሲቲ ወይም ደግሞ ከፍተኛ የሆነ ግለት ያላቸው ብዙ ዋጋ ያስከፈሉን በትጥቅም እንበል በጦርነት በግርስ በርስ ግጭት ውስጥ በታለፈበት ፕሮሰስ ውስጥ በገንፍሎ በወጣ አብዮትም ቢሆን በተለያየ ጊዜ ብቅ ጥልቅ በሚሉ የለውጥ ጥማት ባላቸው የብዙ ሰውንም የህዝብንም ግለት በሚያሳዩ ወይም ደግሞ ለውጥ ፈላጊ የሆኑ ሰዎችም ባነሳሷቸው ነገሮች አማካኝነት ለውጥ ወጣ ገባ ሲልና እኛ ያለፈውን 40 50 ዓመት ለውጥ ካሳየን ጥሩ ነገር ይልቅ በአንድ በኩል ያስከፈለን ዋጋ እንደበዛብንም የምናስብ ሰዎች ሊበዙ ይችላሉ በአገራችን ውስጥ እና ለውጥ ምንድነው በትክክል ማኔጅ ካልተደረገ እድልነቱ ይቀርና ችግር ይሆናል ማለት ለውጥን ሰው ዘሎ ማኔጅ አረ ግብታዊነት ያነሳሽው ቃል አለ ለውጥ ሲመጣ እድል ሆኖ ሲመጣ በጣም እንዴት ነው እሳት ማለት ነው በተለይ ደግሞ ትልቅ እሳት ሲነሳ ማንም ሰው በዛ ላይ ሲሪየስ መሆን አለበትና ለምሳሌ ያ የተነሳውን አብዮት የመሩት ሰዎች ለዛ ለውጥ ብቁ ዝግጁ ከለውጡ ጋር ለሚመጣው ኢምፕሊኬሽን ሬዲ ነበሩ አይ ዳውት ወታደሮች ናቸው ብዙዎቹ በዛ ታሪካዊ ሁኔታ ውስጥ ለዛ አመራር ወይ ለውጡን ለመምራት እንትን ያሉ ናቸው ማለት ምን ማለት ነው ለውጥ የሚመራ ሰው በጣም ትልቅ ኃላፊነት አለበት ታሪክ ጣለብንን ነውኮ ኃላፊነት ነው የሚሉትም አዎ ግን በድንገት የመጣ ነገርም ስለሆነ እውነት ነው አዎ ግን ደግሞ አልችልም እኔ እና አግዙኝ የሚለው ስሜት ቢኖር ኖሮ ያ አብዮት በብስቴ ነበረው በዛ መንገድ አንዳንድ ጊዜ እኮ ታሪክ ጣለብን ካለ አንድ ሰው ኃላፊነቱን ሼር ማድረግ ምክር መጠየቅ ያንን ነገር መፍራትም አስፈልጊ ነው አሁን ታሪክ ማንንም ላይ እጁን አንስቶ አይጥልም ግን በጊዜና በቦታ ለውጡ ሀፕን ባረገበት ቦታ እኛ ልንገኝ እንችላለን ወይም ደግሞ ብዙ ጊዜ ደክመን ያመጣነውም ለውጥ ሊሆን ይችላል አንዳንድ ጊዜ ለውጥ የብዙ ድካም ውጤት ሊሆን ይችላል ረጅም ጊዜ ብዙ ሰው ዋጋ ተከፍሎበትም ሊመጣ ይችላል ከብዙ ጥናትና ከብዙ ምርምር ከብዙ እንትን በኋላ ማህበረሰብን አነሳስቶ የሚመጣም ለውጥ ነው ያን ሁሉ ሞመንተም ያን ሁሉ ኢንቨስትመንት እንደ ደሞዝ ክፍያ በው ሊከፍለን ሲመጣ የለውጥ ማዕበል እኛ ደግሞ በዛን ጊዜ ዝግጁ ካልሆንን ማኔጅ ልናደርገው ከለውጡን ለማምጣት ከከፈልነው ዋጋ ለውጡን ማኔጅ በትክክል ካላደረግን የሚከፈለው ዋጋ ይበልጣል በትልቅ በአገር በማህበረሰብ ሲመጣ ማንንም እኩያ የለም ለለውጥ ማለት ተደጋግፈን ምንሽከመው ወይም ደግሞ ካልተሸከመው ደግሞ ሁላችንም የሚጨፈልቅ ነገር ነው ሊሆን የሚችለው ማለት የለውጥን እድል ግለቱን ወደ ውበት ለመቀየር እድሉን ደግሞ ወደ ድል ለመቀየር አጋጣሚ አይበቃም ብዙ ሰው ያስፈልጋል ማንንም ሰው በቂ አይደለም ሙሉ አይደለም እና እኔ
ባለፉት ታሪኮቻችን ውስጥ የለውጥ እድሎች ነበሩን። ግን ሁሉም የለውጥ እድል ወደ ድል ተቀይሯል። እንደገና መመርመር አለብን። አንዳንድ ያሳጣን ነገር ሲለም ወይ እንደ ጎርፍ ጠራርጎ በሚወስደው ነገር ውስጥ እስከዛሬም ድረስ ለናረሙ ያልቻልናቸው አንዳንድ ነገሮች አላጣንም ወይ የሚለው ነገር ጥሩ ተማሪ ነበር ወይ? አሁን እኛ ያለፈውን ለውጥ ኦኬ የለውጥ እንድን ለማግኘት ባንጠቀምበት የለውጥ ትምህርት ቤትስ ሊሆን አይችልም? ማለት ስለ ለውጥ አሁን እኛ አሁን እንደ ሀገር እንደ ህዝብ በአመራር ላይ በብዙ የኦፒኒየን ሊደሮች ሆኑ ኢንተሌክቹዋሎች ነኝ ሐሳብን በአገር ውስጥ በማፍለቅ አዳዲስ የሐሳብ መሪ ምንላቸው ሰዎች አሉ። ቢሮ ላይ ኖራቸው ይችላል። ግን በተለይ በትምህርት ተቋማት ውስጥ ያሉ ሰዎች ለውጥ ሲመሩ እንዴት ነው በፊት ከነበረው ግድፈትና ጉድለት አሁን አዲስ ያሉትን ኢንተሌክቹዋልስ ለናከብራቸው ብዙ ሲዝን ዲሆኑ መሪዎች አወጣ ነው ከዛ ችግር ውስጥ። በሌላ በኩል ደግሞ በለውጥ ውስጥ የእምነት መሪዎች በፊት የነበሩት የእምነት መሪዎችና አሁን ያሉት ቤተ እምነቶቻችን በተሻለ ሁኔታ ላይ ተገኝተዋል ማለት እንችላለን ወይ? የሚዲያ ፐርሰናሊቲስ እና የኢንተርቴንመንት አርት ላይ ያሉ ሰዎች ለውጥን ምንድን ነው እሱ ለውጥ በሚመጣበት ጊዜ ኦፍኮርስ ሞር ሪስፖንሲቢሊቲ ለለውጥ ሞር አቅም ያለበት ቦታ አለ። ግን መሪ አንድ አይደለም። ብዙ አይነት መሪዎች አሉ። ኢንፎርማል ምንለው አለ፣ ያለ ቢሮ የሚመሩ ሰዎች አሉ። በተለያየ ደግሞ አቅጣጫና አንግል ላይ ሆኖ ስቲል እየመሩ ነው እነዛ ሰዎች ለውጡን ለሚሄድበት አቅጣጫ። አንድ ሹፌር የለውም ለውጥ እና ያንን ነገር ማሰብ ይሄ ኤሊት ምንለው አለ አይደለ፣ በጣም የተማረ የተመራመረ የረቀቀ የተራቀቀ በጣም ትንሽ ነው ማለት። በአንድ በኩል የሚናቅ ነው ማለት አይደለም ትንሽ ስለሆነ፣ አክቹዋሊ እንደ ቅመም ልንጠቀምበት ይገባል፣ ልናከብረውም ይገባል። እንዴት ነው ወደዛ ብለንም ልንተወው አንችልም። በሌላ በኩል ደግሞ ያ አመለካከት አይደለም፣ የዛ የትንሹ ፍላጎት አይደለም መጨረሻ ላይ ለለውጡ የለውጡ የልብ ትርታ ያለው ሀሳቡን አርቲኩሌት አድርጎ ድምፅ ኖሮት መጽሐፍ ጽፎ በማይናገረው ብዙ ሰው ላይ ነው። ይሄ ግንኙነት ያስፈልጋል። ምንድን ነው እሱ ፍጥነት የሚሰጠው ለለውጡ አቅም ያለው ይሄ የተማረው የሀሳብ ጉልበቱ ትልቅ የሆነው ሰጋ ቢሆንም ማሱ ደግሞ ድርሻ አለው። ለአንድ ለውጥ ሁል ጊዜ ማስንም ይፈልጋል፣ ፎርስንም ይፈልጋል፣ ወይም ደግሞ ብዙ ይሄ ክብደቱን የሚፈጥረውንም ኃይል ይፈልጋል፣ አቅም የሚሰጠውንም። ሁለቱ ሲገናኙ ነው እንግዲህ ፓወርፉል የሚሆነው። እና ግብታዊነት የለውጥ እድሎች እንደ ማዕበል እየመጡ ሲሄዱ እያየን ልክ አባይ ወይንም ሌሎች ወንዞች ዋቢሸበሌ ወይንም ነው ባሮ ብዙ ኃይል ይዘው ይሄዳሉ። ኃይል የላቸውም አይደለም፣ ግን መቼ ነው ፕሮፐርሊ ዲዛይን አድርገን ሪስፖንሲቢሊቲ ሼር አድርገን አፕሪሺየት ተደራርገን አንዱ ሌላውን ድርሻ አክብሮና አድንቆ ለውጥ አላማው ወደ ተሻለ ቦታ አሁን ካለንበት ከፍ ወዳለ ስልጣኔ፣ መግባባት፣ አኗኗር፣ ምቾት ውስጥ እንዲከተን ነው አላማው። ካልሆነ ግን እዛው አያስቀርም ለውጥ፣ ወይ ያወርደናል ወይ ያወጣናል የሚልም ሀሳብ አይ ቲንክ ይኖራል። እንደው ከዚሁ ጋር ደግሞ የለውጥ ሞዴሎች ምን አይነት ናቸው? የለውጥ ሞዴልስ መሆን ይቻላል ወይ? እዚህም ላይ እንደዚሁ በዛው ሀሳብ ስጥበት። አንዳንድ ጊዜ ምንድን ነው እሱ እንደ አሁን ለውጥ በምንልበት ጊዜ ሰዎች በለውጥ ሰሌዳ ላይ ወይም ስፔክትረም ውስጥ ሁሉም ሰው አንድ ቦታ አይሆንም። ማንኛውም ለውጥ በየትኛውም መልክ ቢመጣ በግለሰብ ከመጣ የልቦናችን መከፋፈል አለ። አንዱ ልባችን ለውጡን በጣም ይፈልገዋል፣ አንዱ ልባችን ደግሞ ይሄ ለውጥ ይቀር ብሎ ያመነታል። በመሀል እንግዲህ ያለው ለውጡን እንድንፈልግ የሚረዳን የአስተሳሰብ ደረጃ፣ ዝንባሌ፣ ምክንያቶች፣ ፍላጎቶች፣ ሞቲቭ ምናምን የምንለዋለ እንዳይሆን ያሸነፈው የውስጥ ማንነታችን ለውሳኔ ለውጡን ወደ መቃወም ወይንም ወደ መፈለግ ያመጣል። ከትንሽ ልብስ ከመቀየር፣ ቤት ከመቀየር፣ አገር ከመቀየር ለውጥ ብዙ ነው። እነዚህ ሁሉ ናቸው። ወደ ማህበረሰብ ላይ ስንመጣ እንግዲህ ሁሉም 100% ይደግፍ፣ 100% ይቃወም፣ 100% ዝም ይበል ልንል አንችልም። ምክንያቱም እያንዳንዱ ሰው፣ እያንዳንዱ ግሩፕ፣ እያንዳንዱ ሴክሽን ወይም ደግሞ ክፍል የህብረተሰብ በተለያየ ምክንያት በለውጡ ላይ አቋም ይይዛል፣ አመለካከት ይይዛል፣ በለውጥ ላይ አቅምም ይይዛል። አቋም ብቻ ሳይሆን አቅምም ደግሞ አለ የተለያየ። አሁን ምንድነው እሱ የለውጥ መሪ የሆኑ ለውጥ ጀማሪ የሆኑ በጣም ጥቂት ፐርሰንቴጆች አሉ። እንደገና ደግሞ የለውጥ ደግሞ ተቃዋሚና ያለውን ነገር እንዲቀጥል ለውጡ እንዳይሆን ደግሞ በተለያየ በፍርሃትም ይሁን በተለያየ ምክንያት ለውጡን በመቃወም እነዚህ ሁለቱ ናቸው እንግዲህ ጦርነቱን የሚያደርጉት። በየትኛውም ለውጥ ውስጥ ለውጡ አይሁን ብለው በፍጹም ያለ የሌለውን ኃይል የሚያስተባብር ግሩፕ አለ። በሌላ በኩል ደግሞ ለውጡ እንዲመጣም ይፈልጋል። በዛ ውስጥ እንግዲህ በሁለቱም ውስጥ ጥሩ አላማና ጥሩ ሞቲቭ
ትክክለኛ አንደርስታንዲንግ መረዳት ኖሮት የሚመጣ አለ። በሁለቱም ውስጥ ከስጋቱም ውስጥ ለውጡ ይቅር ከሚለውም ውስጥ የማይናቅ ሊከበርና ሊሰማ የሚገባው ድምፅ አለ። ምክንያቱም ለውጥ ሁሌ ጥሩ አይደለም በትክክል ካልያዝ ነው። እነኚህ ስጉ የሆኑ ለውጥ ተቃዋሚዎችን ሁሌ እንደ ምንድን ነው እሱ እንዳረጀ እንዳፈጀ ወይም ደግሞ የለውጥ እንቅፋት አድርጎ ማሰብ የለብንም። የጥንቃቄ ድምፆችም ሊሆኑ ይችላሉ። በሌላ በኩል ደግሞ በዚህ በኩል የለውጥ ኃይሎችን ደግሞ ሁሌ እንደ ረባሽ ምን ጎደለና ነው ብለን ሁሌ አሁን ካለንበት የተሻለ ነገር አለ ብሎ የማሰብ የቅንነት ውጤት ነው። እድል የማየትም ሊሆን እኛ ያላየኑ እድል አይተው ይሆን ወይ ብለን እነኚህ ፋና ፈንጣቂ ወደ ተሻለ ግዛት ይዘውን ሊገቡ የሚችሉ ብሎ የማሰብ ቅንነት ከተፈጠረ ለውጡ ትንሽ ፍሪክሽኑ ሊቀንስ፣ ግን የዚህ ግጭት አይቀርም ሁሌ። በዚህ መሀል ምንድን ነው እሱ በለውጥ ላይ በጣም የሚያመነቱ ሙሉ ለሙሉ ለውጡ መጥቶ ውጤቱን ካላዩ ማምኑት ከተቃዋሚዎቹ ጋር ነው የሚወግኑት። እነሱ ደግሞ በፐርሰንቴጅ በዛ ይላሉ። በዚህ በኩል ደግሞ ያሉ አሉ፣ ለውጥ ሲሸታቸው ገና ምን እንደሆነ እንኳን ሳያውቁ ሆ ብለው የሚወጡ ለውጥ ፈጣሪ ባይሆንም ለውጥ አጫፋሪ ነው። የለውጥ አባዜ መጥፎ አይደለም በነገራችን ላይ። ምክንያቱም እነዚህ ባለ ራዕይ የምታያቸው ሰዎች እነኝህ ሰዎች ያስፈልጓቸዋል። እነኝህ ናቸው ገንዘባቸውን የሚሰጡት ቶሎ እንትኑ የሚሉት አይዞ የሚሉ ስልክ እና እነዛ ደግሞ እነዛን አራ እነዚህ ነገሮች አስቁሙ ብለው ደግሞ የሚነሱ ደግሞ ሰዎች። ስለዚህ አሁን ምንድን ነው የሚሆነው መሰለሽ፣ እነዚህ ሁለቱን እንደው ጀነረስ ብንሆን የመጀመሪያዎቹ 5-5%፣ እነዛ ደግሞ 20-20 ቢሆኑ 25-25 ነው። 50ው በዚህ መሀል ዥዋዥዌ ተጫዋች ህዝብ ነው ማለት እዚህ ጋር ወደ ሞቀበት ሄደው ነው እሳት የሚሞቀው። ለውጡ መጥፎ ይሁን ብሎ ይሰጋል። ያለፈ ልምዱንም እያስተያየ አረ ነገር ቢቀር ይሻላልም የሚል ነው። በሌላ በኩል ደግሞ ተስፋ ስላለው አሁን ያለውን ችግሩን እያሰበ እንዲሁ ነገር ቢሆንም ብሎ ይመኛል። እየተመኘ የሚሰጋ ነው 50ው። ይሄ እንግዲህ በለውጥ ሳይንስ ውስጥ ያለ ቤል ሼፕ ነው የሚሆነው። ቤሉ ላይ ወይም ይሄ ቅርጹ የደውል ቅርጽ ያለው ግራፍ ላይ መሀል ላይ ያለው የለውጡ ማስ ነው። ለለውጡ ይሁን አይሁን ለሚለው ወሳኝ ኃይልም ነው፣ ግን በሌላ በኩል ደግሞ ልግመኛ ኃይልም ነው። ከተነሳ ማስቆምም ከባድ ነው። ያ ነው እንግዲህ ለውጥ ማኔጅመንት የሚለው ነገር እንዴት አድርገን ነው ይህንን 50ውን የወሰደው ያሸንፋል ሁሌ። ይህ እንግዲህ ራፍሊ ነው፣ በጣም በጠቅላላ አድርጌ ነው የማወራው። እዚህ በለውጥ እንትን ውስጥ እነዚህ ነገሮች አሉ። ይሄ ለምን ተቃወሙ ልንል አንችልም፣ ለምን ለውጥ ፈለጉ ልንል አንችልም። ለውጥ ሁል ጊዜ ያለ ቼክ ወይም ደግሞ ቼክን ባላንስ ወይም ደግሞ ማረጋገጫና መፈተሻ ከሌለው አደገኛ ነው። በሌላ በኩል ደግሞ ለውጥ ደግሞ ሞተር ከሌለው አንቀሳቃሽ ኃይል ከሌለው ይሄ ንቅዘትና አንድ ቦታ ሆኖ አለመንቀሳቀሱ የሚፈጥረው ደግሞ ብዙ ሰው ካልተንቀሳቀሰ፣ ማህበረሰብ ካልተንቀሳቀሰ ነው። ሙቭመንት ያስፈልጋል። ምን ማለት ነው? እግር እንዳለን ሁሉ ኢንዲቪጁዋሊ ማህበረሰብም ተራማጅ መሆን አለበት፣ ማለፍ አለበት ወደፊት። መጥፎ አይደለም ማለት ኔጌቲቭ ድምጽ መሆን የለብንም፣ ግን ፕሮፐርሊ ደግሞ ማኔጅድ መሆን አለበት። እንግዲህ ለውጥ በግለሰብ ደረጃ፣ በቡድን ደረጃ፣ በአገር በህብረተሰብ ደረጃ ሊታይ ይችላል። ቅድም እንዳልከው ከእነዚህ ውስጥ መቅደም ያለበት የትኛው ነው? አንዱስ ያለ አንዱ መሆን ይችላሉ? እርግጥ አሁን የተናገርከው አለ። እንግዲህ አሁን ምንድን ነው እሱ ለውጥ በሚባልበት ጊዜ አንድ ካርቱን አይቼ በጣም አስቆኝ ነበረ። ምንድን ነው ካርቱን የመጀመሪያው ፌዝ ላይ ለውጥ የሚፈልግ ምናምን ብሎ ስብሰባውን የሚመራው ሰው ይናገራል እና በሁሉም እጃ ወጡ እና ከዛ ሁለተኛው ካርቱን ላይ መለወጥ የሚፈልግ ሲል ሁሉም ሰው እጁን አወረደ ማለት ነው። ለውጥ ያለ መለወጥ፣ መለወጥ በሌለበት ቦታ ለውጥ ይኖራል ወይ? ቢመጣስ ያን ያህል ይጠቅመናል ወይ? በዚህ በለውጥ እንትን ላይ በጣም ከሚያስገርሙኝ ፍጥረቶች ቢራቢሮ። አሁን ቢራቢሮ በጣም የምታምር ብዙ ቀለም ያላት ከአበባ አበባ በመዞር ህይወትን የምታራባ የነጻነት ሲምቦል አደል ቢራቢሮ። ማንም የማይወድ ልጆች ሲያባሩት ያለ መያዝ ማትያዝ። በተለይ ዶክመንተሪያቸውን ብታዩ አንዳንድ ጊዜ ከካናዳ እስከ ላቲን አሜሪካ ይሄዳሉ እንትናቸውን ለመፈጸም። የሚገርሙ ነገሮች ናቸው። ግን ያ ሁሉ ትልቁ ትግር ብለው የሚሄዱበት ረጅም መንገድ የሚሄዱበት ሁሉ ሳይክሉ እያለ አንዷን ቢራቢሮ ወስደች ስታይ ደግሞ ሳይክሏን፣ የለውጥ ሳይክሏን በጣም ፋሲኔቲንግ። ከትልቁ ደግሞ የአንዷ ይገርማል። ምን ለማለት ነው? ይሄ ማየት የሚጠቅመን የቢራቢሮ ማህበረሰብ የሚያመጣው ለውጥ ሁሉ አላማው እያንዳንዱ ቢራቢሮ እንዲለወጥና ተለውጦ ነው ደግሞ ያንን የሚያመጣው። ምክንያቱም ቢራቢሮ መጀመሪያ እንቁላል ሆን ስትጥል በጣም ብዙ ነው የምትጥለው። ከዛ ከእንቁላል ውስጥ ከእንቁላል ስቴጅ የሚወጣው ካተርፒለር የምንለው
ላርቫል ስቴጅ ላይ ያለው በጣም የሚገርምሽ ነገር አውድም ነው ባጭር ቃል። እንደውም የሚያጠነው ሰው ሲናገር እስከ 100 እጥፍ ክብደቱን ይበላል ምግብ ቅጠሉን ሁሉ የሚጨርስ ነው። ለምንድን ነው? ቀጥሎ ለሚመጣው ፌዝ ማለት ነው። ማለት ለለውጥ ስናየው ከውጭ አጥፊ ነው፣ ምንም የሚያዋጣው ነገር የለም። ግን ብዙ እግር ነው ያለው እንደ አባጨጓሬ ነገር ማለት ነው። ያ አይበርም አያምርም ግን ይበላል ነው ምልሽ። ያንን እየበላ የሆነ ቦታ ላይ ሲደርስ ይጨርሳል። ያንን ማለት ዝግጅት ነው ለሚቀጥለው ከባድ የለውጥ ፌዝ መዘጋጀቱ ነው። በቢራቢሮ የለውጥ ዑደት ውስጥ ግብታዊነት የሚባል ነገር የለም። እያንዳንዱ ፌዝ ጥንቃቄ አለው። በነገራችን ላይ የቢራቢሮ ላይፍ ነው ሜታሞርፎሲስ ማለት ፍጹም ለውጥ የሚል ስሜት ነው ያለው። ሞርፎሲስ ቼንጅ ኦፍ ስቴት በጣም ያለውን ነገር አሁን አባጨጓሬና ቢራቢሮን አስተያየተሽ የአንድ ዘር ማይነሱ እንኳን ራሱ ነው ልንል ከዛ ምንድ ታውቂያለሽ የሆነ እንትን ውስጥ የሚቀጥለው ክሪስሊስ ወይም ደግሞ ፑፓ ስቴጅ የሚባል ሶስተኛው ላይ ሲገባ ከረጢት ውስጥ ነው የሚገባ። አሁን የሌሎች ቢራቢሮ ጋር አይደለም የሌላ አባጨጓሬ የራሱ ጉዳይ ነው። ከአንድ እንትን ጋር ይጣበቅና እዛ ውስጥ ገብቶ እግሩን ያጣል፣ ያወልቃል፣ ያራግፋል፣ አንቴናውን ያራግፋል። የሚገርምሽ ብሬኑን ራሱ ይቀይራል፣ የበፊቱን ማለት ነው። ቆዳው ምናምን ሁሉ ተገፎ ያ ፕሮሰስን ዩቲዩብ ላይ አሉ። ካተርፕላርቱ በተርፍ ላይ የሚለውን ሰው ላይ ሁለት ደቂቃ ነች። ከዛ በኋላ ምንድን ነው የሚሆነው? ይወራጫል ያንን ለመራስ። ከዛ ቆዳው ይሰነጠቅና ያ የድሮውን ገላውን ማንነቱን እንዳለ ገልፍፎ ይጥልና ከዛ ከረጢት ውስጥ ማታ ጸጥ ብሎ ይቆያል፣ ይጥሞና ከዛ የሆነ ታይም ላይ ከአንድ ከረጢት ውስጥ ቷ አድርጎ ሲወጣ የምታየው ቆንጆ ቢራቢሮ ነው። የሚገርምሽ ነገር መጨረሻ ላይ ከረጢቱን አንቺ ብትከፍችው ትሞታለች። ያንን ለመክፈት በምታደርገው ጥረት ነው ክንፏ የሚዘረጋጋውና የሚጠረግ። ያ ራሱ የለውጡ እገዛ አያስፈልግም። እዛ እገዛው ጉዳት ነው። ልክ ከዛ ወጥታ ስትበር ያን ያጠፋችውን ቅጠል ሁሉ የምትመልስበት ጊዜ ነው። ሌላ እንደገና ሳይክሉ ይቀጥላል። አሁን ምንድን ነው ይህን ሁሉ ፕሮሰስ የሚያደርጉት ግን አብረውም በመሄድ ነው። አንዳንዱ የግል ጉዳይ ነው፣ ራሳቸው የሚለወጡበት ነው። ከዚያ ደግሞ እንቁላሉን ለመጣል ብለው የሚሄዱት ላይፋቸው የጋራም ነው የግልም ነው። እኛ ሰዎች ሞር ኮምፕሌክስ ነን ኦፍኮርስ። ከዚህ ግን ይሄ ለውጥ የግል ነው፣ የጋራ የቡድን ነው፣ የቤተሰብ ነው፣ የሀገር ነው በምንልበት ጊዜ በግሉ ለውጥን ያልተለማመደ ለመለወጥ ያላነበበ ከልብ የራሱን ሞቲቭ ያልመረመረ ህሊናውን፣ እምነቱን፣ ፍላጎቱን፣ የህይወቱን ግብ አላማ የራሱን ያላስተካከለ ሰው በራሱ ላይፍ ውስጥ ለውጥ በትክክል ያልተከናወነ ሰው ለሌላው ለውጥ እንዴት ሊሰጥ ይችላል? የሌለንን መስጠት እንችላለን ወይ? ያላለፍንበትን ማስተማር እንችላለን ወይ? እና እኔ አሁን በለውጥ እንትን ውስጥ ትልቁ አስጊው ነገር የማስለውጡ አይደለም። ይሄ ሰልፍ ትራንስፎርሜሽን ወይም ደግሞ ይሄ ትራንስፎርሜሽን የሚለው ቃል አክቹዋሊ ለመሬት ለመንገድ ለእርሻ ሳይሆን መጀመሪያ መዋል ያለበት ለሰው ነው ብዬ ነው የማምነው። ማይንድ፣ ይሄ ያስተሳሰብ ለውጥ። አሁን ምን መሰለሽ፣ ሁሉም ሰው እንዲለወጥ እንፈልጋለን። የማሱን ለውጥ፣ የአገር ለውጥ፣ የህዝብ ለውጥ፣ የአመራር ለውጥ፣ ብዙ የምንለው ነገር አለ። ግን ለእኔ እሱ በግል ለውጥ አይተካም። የግድ ለሱ የሚከፈለውን ዋጋ መክፈል፣ በሱ መንገድ ላይ መሄድ ግዴታችን ነው። ግን የግል ለውጥ ላይ ብዙ ሰው እኔ ነኝ ችግር ሲል እኔ የሰማሁት ሰው የለም። ራሴንም እኔ ምንድን ነው እኔ ምንድን ነው እኔ ችግር አይደለሁም ወይ የኔ ያለ መለወጥ አይደለም ወይ ይህን ሁሉ ችግር የፈጠረው ከላይ ጀምሮ እስከታች ማለት ነው። ለውጥን ፕሪስክራይብ በማድረግ ላይ ነን ማለት ልክ እንደ ሐኪም እንጂ ሰብስክራይብ ማድረግ እኔ ያስፈልገኛል ብሎ የለውጥን ትምህርት የለውጥን ጊዜ መውሰድ ቤተሰቤ ምን ይመስላል፣ እኔ የምሰራበት መስሪያ ቤት ምን ይመስላል፣ እኔ ራሴ እንደ ሰው ተለውጬ በቂ ለውጥ ውስጥ የተከናውነዋል ወይ ማለት ይሄ ተፈጥሮ ከእድሜ ጋር እያንከባለለ የሚለውጠንን ለውጥ ትተን ማለት ነው። እኛ ኢኒሽት አድርገን እንደ ለውጥ ኤጀንት እስክንሆን የተለወጡ ሰዎች ብቻ ነው ለዋጭ መሆን የሚችሉትና ስለዚህ ሁለቱ ሊነጣጠል አይችልም። እና ስለዚህ እዚህ ሁለቱም አንድ ላይ መሆን አለበት። የማይፋቱ ነገሮች ናቸው። እኛ ሀገር እንደውም እኔ አሁን በጣም የሚያሰጋኝ አንዳንድ ጊዜ ያልተለወጥን ግለሰቦች ብዛትና አሁን ያለው ነገር እኔ ወደ ውስጥ ማየት ካልቻልን በብዙ ነገሮች ላይ ስታይ ኢንስቲቱሽናል ወይም ደግሞ ይሄ ድርጅታዊ ወይንም የስርዓት እነዚህ ነገሮች ላይ ነው ችግሩን ብዙም እና እሱ ጋር ያለውን ችግር እንዳለ አድርገን እኔ የግለሰብ በሰው በየቦታው ስትሄጅ እያራሳችንን ከቤተ እምነት እስከ ቤተ መንግስት፣ ከመንገድ እስከ ገበያ፣ ከትምህርት ቤት እስከ ቤተሰብ ባለው ላይ ሰዎችን እየነጠን ግለሰብን ብናይ እኔ ተማሪዎች ያስፈሩኛል፣ አስተማሪዎችም ያስፈሩኛል። ማለት እኔ እንግዲህ ጥሩ ነኝ እያልኩ አይደለም፣ ሐኪሞችም ራሴን ጨምሬ ማለት እንደ ሐኪም ስለው ጋዜጠኞችም ያስፈሩኛል። ማለት
እኔ ብለን ይሄንን መንግስት ብቻለም ተቃዋሚም ስታይ የምትፈሪው አንዱን አይደለም ሁለቱንም ነው honestly ሰዎች ስለሆኑ እኛ ስለሆኑ ማለት እና እኔ አሁን የሌላው ለውጥ ማህበራዊ ለውጥ ምኑ ምኑ እንዳለ እሱን ለማሸሽ ሳይሆን ይሄን የምናወራው ግን ወደ ውስጥ አይተን ያንን ደጅ ማየት ምንፈልገውን አብዮት ውስጣችን አካሄደ ነው አይደል ደጅ ማየት ምንፈልገውን ትራንስፎርሜሽን ሜዳው ላይ አገሩ ላይ መንገዱ ላይ ባለጉዳዩን መስሪያ ቤት የምናየው ነገር እኛ ውስጥ ትምህርት ቤት ማየት ምንፈልገው ቤት አለ ወይ ማለት ይሄ በጣም ሼክ መደረግ አለበት በቃ ቼክ መደረግ መመርመርም መወዝወዝም ያለበት ይመስለኛል ማለት ነው አገርን ህብረተሰብን የመለወጥ ነገር ውስጥ እኔ ምንም ሚና የለኝም ወይ ምን አይመለከተኝም ማለት ይቻላል ወይ ማለት እዚህም ላይ ሐሳብ ስጥበት እንግዲህ ምንድነው እሱ አንድ ነገር አይመለከተኝም ብለን ብንጨፍን ወይም አልመለከተውም እንደማለት ነው እንጂ አይመለከተኝም የሚለው ቃሉ ይመለከተናል ያየናል ለውጡ ይነካናል አሁን ምንድነው በአንድ በኩል አፕሪሼት ማድረግ ያለብን እና መጠንቀቅ ያለብን የለውጥ ኢንጌጅመንት ወይም በለውጥ የሚመጠመድ ነገር በጣም አስፈላጊ ነው እሱን እንዳይጠፋ በጣም መጠንቀቅ አለብን ብርድ በሆነ ሀገር እሳታችን ወይም ጨለማው ውስጥ መብራት እንዳይጠፋ እንደምንጠነቀቀው የሰው የህብረተሰብ በለውጥ ላይ ፍላጎት ማሳየትና ኢንጌጅመንቱ በጣም ኢምፖርታንት ነው በአንድ በኩል ሰዎች አይመለከተኝም ሲሉ አይመለከተኝም እያሉ ሳይሆን በቃ ኩርፍ ያለው በቃ እኔ ከዚህ ጨዋታ ወጥቼበታለሁ ይሄ መጥፎ ምልክት ነው ማለት በለውጥ ላይ ዲስኢንጌጅድ እንደሆነ ወይም አያገባኝም ብሎ የለገመ ወይንም ደግሞ ያኮረፈ ህዝብ በጣም ከባድ ነው ለመምራት መምራትም ራሱ ፈን አይደለም ማለት ደስ አይልሽም ሰው ደስ ሲለው ሆፕ ሲያደርግ ምን ላድርግ ያገባኛል ሲልኮ መምራት ራሱ ደስ ይላል ስለዚህ በአንድ በኩል ይሄ አይመለከተኝም የሚለው አይቻልም ወይ የሚለው ነገር በአንድ በኩል ይቻላል የሚቻለው በምን ሴንሱ ነው አኮረፈ ማለት ነው አንድ ሰው ግን ደግሞ ገልብጠሽ ስታበድላ በኩል አኮረፈና አንድ ሰው ወይም ደግሞ አይመለከተኝም ስላል አይመለከተውም አይደለም በዛ ነገር ተጠምዶ የሚሰራውን ስራ ቢለቀው ጦሱ ግን አሁን መስል ለውጡ አይመለከተኝም ያለ ሰው ጦሱ ይመለከተዋል እዚሁ ሀገር እስከኖርን ድረስ በዚህ ሀገር ላይ የሚሆነው ነገር ሁሉ በሂደት ደረጃ ባንሳተፍበት በውጤት ደረጃ ቤታችን ይመጣል ሁሉም ነገር ከዚህ በአንድ በኩል አፎርድ እናረጋለን ወይ አይመለከተኝም ለማለት እኔም ኦፕቲሚስቲክ ነኝ ማለት ምን ማለት ነው ቀናውንና መልካሙ ነገር ያሸንፋል ይሆናል ገመዱን መልቀቅ የለብንም የሚል እምነት ካላቸው ሰዎች መካከል ነኝ እግዚአብሔርንም እንደሚያምን ሰው እንደዚሁም በቴንደንሲ ስለዚህ አሁን ይሄ አይመለከተኝም የሚለው የተስፋ መቁረጥ የኩርፊያ የቁጣ ምልክት ሊሆን ይችላል ስለዚህ እኔ በለውጥ ውስጥ አሁን ባለትዳሮች የሚጣሉ አሉ አክቲቭሊ ተኮራርፎ ደግሞ ምንም የማይጣሉ ሰዎች ነው እኔ የሚያስፈራሽ የትኛው ነው ዝም ብሎ የሚኖሩት አዎ ምክንያቱም ሰላም ነው ይመስልሽ ግን ሰላም የለም እዛ ውስጥ አክቲቭሊ ግን የሚጋጅ ለምንድነው ይሄን የምትለብሰው እንትን ለምን በላሽ እንደዚህ ያ እንትን ሁሌ መሆኑ ቢረብሽም ሁሌ መኖሩ ሰላም ማጣቱ ባይፈለግም እንደዛም መኖር ባይኖርበትም ግን ያ ኢንጌጅመንት ኢምፖርታንት ነው ለውጥ የመጀመሪያ እንዳልነው አይቀሬ ነው ለውጥ ወደድንም ጠላንም መሆኑ አይቀርም በተለይ ደግሞ ለውጥ በሚመጣበት ጊዜ እኛ ገድበን የምናመጣው የምንመራው ለውጥ መቅረቱ የሚያመጣው ጉዳት አንድ ነው ሁለተኛው ግን ያኛ ማናስቀረው ለውጥ አክቹዋሊ ለረጅም ጊዜ ማኩረፋችን ራሱ የሚገነባው የለውጥ ማዕበላል እሱ ሲመጣ ማን እኔ የለውበትም ልንል አንችልም እሱ ያን ጊዜ እኛ ቪክቲም ነው የምንሆነው ስለዚህ በለውጥ ላይ ፕሮአክቲቭ መሆን ገመዱን የሚያረግቡትን ሰውን ኩርፍ የሚያረጉትን ነገሮች እየነቀሱ እያወጡ የሰውን ተስፋ ከፍ ማድረግ አስፈላጊ ይመስለኛል ለውጥ ለሁሉም ደግሞ ስራትም ይዞም አይመጣም አዎ ለሁሉም ምርዱ አይሆንም አዎ እንዳልከው ሚዛኑን ጠብቆ በለውጥ ውስጥ ያለውን ትሩፋት ለማግኘት መደረግ ያለበት ምንድነው ይሄ በጣም ጥያቄው አይ ቲንክ ምንድነው ለውጥ በሚመጣበት ጊዜ በየሰው ውስጥ በየአካባቢው የሚፈጠረውን ስሜት ተስፋ ፍርሃት
ስጋት፣ ቁጣ እነዚህ ሰው ውስጥ የሚያልፉትን ስሜቶች አንዱ ማሰብ መቻል አለብን። ለውጥ ከመሆኑ በተጨማሪ ስሜት የመቀስቀስ ባህሪ ያለው ፍርሃት የሚፈጥርበት ሰው አለ። ተስፋ እና ደስታ ለውጥ አንዳንዶች ምንም ሳይሆንላቸው በለውጥ ምክንያት ጾማቸውንም እየዋሉ የለውጡ ተስፋ ቀና የሚያረጋቸው ሰዎች አሉ። በለውጥ ውስጥ ደግሞ ፌር ያልሆነ ነገር ነው ብለው እንደ ተጎዱ የሚያስቡት ሰዎች ላይ ወይም ግለሰብን ግሩፕን ቁጣ ይፈጥራል። ለውጥ ሀዘን ይፈጥራል። እና ምን ማለት ነው እሱ? በለውጥ ላይ ብዙ ጊዜ የሚረሳው የሰዎች የግለሰብ የሚሆን የግሩፕ ስሜት ማለት ለውጥ ማኔጅመንት አንዱ ስሜትን ማኔጅ ማድረግ ነው። ስሜት ሰው ሊወነጀልበትም ሊመሰገንበት የሚገባ ነገር አለ። ደስ ብሎታል ተብሎ ሽልማት አይሰጥም። ተቆጣ ተብሎ ቅጣት። እንግዲህ አንዱ ትልቁ ሚስ አንደርስታንዲንግ ያለው ከቤት ጀምሮ ምን ያስቆጣሃል ተብሎ ይገረፋል፣ ምን ያስለቅሳል ተብሎ ይገረፋል። ተናገር እንጂ ዝም ብለሃል ማለት አንዳንድ ጊዜ እኛ ልጆች ስንገረፍ አፍክንያዝ ይባላል። አፍክንያዝ ደግሞ ስቲ አይነት እንትን አለ። ለምንድን ነው እሱ? አንዱ እነኚህ ሰው በለውጥ ውስጥ ከእውነታውም ይሁን ሰዎች ከመሰላቸውም ተነስተው አኩራፊዎችም፣ ተቆጮችም፣ አዛኞችም፣ ተደሳቾችም፣ ፈንጣዞችም ይፈጠራሉ። በዚህ ጊዜ የመሪ ድርሻ በተለይ ለውጡ ላይ ኃላፊነት ያለባቸው ሰዎች የሰዎችን ስሜት ሪኮግኒሽን መስጠት፣ ያንን ስሜት ጥሩነቱ የግለቱን ያህል አለመሰንበቱ ነው። ስሜት የሚሰነብተው በትክክል ካልያዝነው ነው። አንዱ እሱ ነው። ሌላው ነገር ደግሞ በስሜት ውስጥ በለውጥ ውስጥ ተጎጂ ወይም አኩራፊ የሆነውም ቢሆን ተጠቃሚና ደግሞ እድል አግኚ የሆነውም ቢሆን አብረው የሚነጋገሩበት የሚገናኙበት የለውጡን የትልቁን ለውጥ ዘላቂ አንዳንድ ጊዜ የተጎዳው ለጊዜው ሊሆን ይችላል የተጎዳው ይሄ ጠቀመውም ለጊዜው ሊሆን ይችላል የተጠቀመው ማለት ሁሉንም ሰው ለውጥ በራሽን አይመጣም። ለውጥ ሼክ ያረጋል። ስለዚህ መዛባቶች ይፈጠራሉ። በዛን ጊዜ መከባበር፣ ከበቀል ነጻ መሆን፣ ቅንነትን ፕሮሞት ማድረግ፣ ለውጡ የጎዳቸውን ሰዎች ጉዳታቸውን አንደርስታንድ ማድረግ። ሁሌ ጉዳትን ማጥፋት ላይቻል ይችላል። በለውጥ ውስጥ ደግሞ አዲስ እድል ያገኙ ሰዎች ለመምራትም ይሁን ፖዚቲቭ ተጽዕኖ ለመፍጠር ያሉትን ሰዎች ደግሞ ላለማሰናከል ሜቢ እነኚህ ሰዎች ከረዳ ናቸው የእኛ ጉዳት መፈወሻዎቹም እነሱ ሊሆኑ ይችላሉ። እና ለውጥን ሳምሃው እዚሁ አጠገባችን ባለው ጥቅምና ጉዳት ከመመዘን አርቆ ማየት፣ ምናልባት አሁን የምናየው ለውጥ የሚጠቅመው እኛን ሳይሆን የሚቀጥለውን ትውልድ ነው። አስቢ እስኪ የዛሬ ስንት ዓመት ነው አብዮቱ የፈነዳው? እንግዲህ አሁን 41 ዓመት ይሆናል። ያን ጊዜ አሁን ፕሮፐርሊ ቢሆን ያ ለውጥ የተከናወነው ባይናው አሁን ለምሳሌ ዩናይትድ አረብ ኤምሬት የስንት ዓመት ሀገር ነች? እንደዚህ ከሆኑ 41 42 43 ሜቢ 45 ማለት 40 ዓመት በጣም ትልቅ እድሜ ነው። ግን ሁሌ እዛው አጠገባችን ያለውን ኩርፊያ ፍላጎት ስናስተናግድ 40 ዓመት ሄደ። አሁን በዚህ 40 ዓመት ውስጥ ሌላ ደረጃ ይደርስ ነበር ይሄ ሀገር። አሁንም ቢሆን እንደገና ያለፈውንም 40 እያሰቡ ከመቆጨት ለምን የሚቀጥለው በቃ እኛ በቃ በታሪክ ውስጥ እጣችን ሆኖ አሁን ያለንበትን አይነት ሁኔታ ውስጥ ነን ያለ ነው። አሁን ያለውን እድል ደግሞ ለልጆቻችን ላለው ወጣት ተጎድተን የሚጎዳውም ተጎድቶ እንግዲህ እዚህ ውስጥ ምንድን ነው እሱ ሚዛናዊ የሆነን እሱን መጎዳትን የምንችለውን ያህል ለመቀነስ መጠቀምን የሚጠቀመውን ሰው በብዛትም ይሁን የጥቅሙንም ደግሞ ተካፋይነትን የሚቻለውን ያህል ለመጨመር ቅን የሆነ ኦፕቲሚስትም የሆነ የለውጥ ተስፋ ሰጪ መሪም ያስፈልጋል። በዚህ ሂደት ውስጥ ለውጡ ያማል፣ ሁላችንም ያ ግን ህመሙንም መካፈል ተድላውንም መካፈል እንዲቻል ተስፋውንም መካፈል ብዙ ሰው እኮ ይሄ ነገር ለልጆቻቸው የዛሬ 40 ዓመት የሚፈጥረው ለውጥ ይሄ ነው ተብሎ ቢያይ ዛሬ ለመጎዳት ስንቱ ወላጅ ለልጁ አይጎዳም እንዴ? እኔ አሁን በጣም ከሚገርሙኝ ነገር ብዙ ወላጆች ልጆቻቸው የሚልኩበት ትምህርት ቤትና የሚኖሩት ኑሮ አንድ አይደለም። በጣም የሚገርምሽ አይነት ሳክሪፋይስ አለ። ይሄ ጀኔሬሽን ሰልፊሽ ግን ለልጆቻቸው የሚያደርጉ አዳዲስ ወላጆች፣ የድሮዎችም ወላጆች የእኛም ወላጆች ቢሆኑ እኛን ያስተማሩን ያንን ወደ አገር መቀየር ነው። በቃ የሚቀጥለው ጀኔሬሽን ልጆቻችን ናቸው የሚለው ሌላ የሀሳብ መንሸራሸር መፍጠር። ሀሳብ ሲታፈን ስሜት ይሆን፣ ስሜት ሲታፈን ደግሞ ይገነፍላል። መጀመሪያ ስሜት አይደለም ሀሳብ ነው። ሀሳቦች በሚንሸራሸሩበት ሰዎች ሰውን በመሆን በሰው ሌቭል መነካካት ስንችል፣ አብረን መዋል ስንችል ያለውን ነገር ብዙ ታላላቅ ለውጥ አምጪዎች፣ ስኬት ያለ ለውጥ ያመጡ የለውጥ መሪዎች ከሌላው ሰው ጋር ሰው ለሰው የተነካኩ ለምንድን ነው እሱ ለውጡ አውሬ አይሆንበትም ለሰው ከመሪ ጋራ መቀራረብና መነካካቱ ሲፈጠር ምን ይሆናል? ለውጡን ከመሪው በላይ ህዝቡ ሊፈልገው ይችላል። እነዚህ ነገሮች የለውጭ ተጎጂና ተጠቃሚ የምንላቸው መጀመሪያ ያነሳሽውን ሀሳብ በለውጭ ውስጥ ያለውን ትሩፋት ተጎጂውም ተጠቃሚውም እንዲያየው ዋጋ እንዲከፍልለት
ያደርጋል ያስባል። ደሞ አንዳንድ ጊዜ ለውጥ ስለፈለከውም ወይንም ስለሞከርከውም አይመጣም ላይሳካም ይችላል። እውነት ነው። በ66 ላይ በአገራችን የታቀደውና የተፈለገው ለውጥ ዛሬ አንደክመበትም ነበር እኮ። እውነት ነው። ቢሳካና ጥሩ መንገድ ቢሆን ኖሮና የታቀደ የተራፈቀ ግን ይዘገያል አንዳንዴ። እውነት ነው። ውጤቱም የተጠበቀውን ሳይሆን ይቀራል። በዚህ ጊዜ እንግዲህ ተስፋ መቁረጥ ደግሞ ቀደም አንስተዋል አንተም ተስፋ መቁረጥ አይገባም ነው። እና ይሄንንም ደግሞ እንደው በክብር መቀበል መቻል ራሱ እውነት ነው። እና ለወደፊቱ መዘጋጀት ራሱ ተስፋ ለመቁረጥ ኤግዛክትሊ። አሁን ምንድነው ሁሌ የሚባል አንድ አባባል አለ፣ ከለውጥም ይሁን ከማንኛውም ነገር ውጤቱን ብታጪ ትምህርቱን ማጣት የለብሽም። አንዳንድ ጊዜ እንደው የሚጠቅምሽ ከውጤቱ ትምህርቱ ነው። ብዙ ነገሮች በህይወታችን አልፈዋል። ያጣናቸው በሪሌሽንሺፕ ውስጥ ያጣናቸው ሰዎች አሉ አይደል? የሆነ ነገር ሞክረን ብዙ ገንዘብ ከፍለን ያጣን ነገር አለ፣ ግን በዛ ውስጥ እጦቱ ብቻ አይደለም ትርፍም ነበረው። የተሻለ ሰው እንድንሆን የባስን መጥፎ ሰዎች እንድንሆን ሊያረገን ይችላል። ያው ነገር ያው የህይወት አጋጣሚ። ግን መማር ለሚፈልግ ሰው ከውጤቱ ትምህርቱ እንደውም ትልቅ አሴት ነው፣ ትልቅ ሀብት ነው። እኛ አሁን በለውጥ ሂደት ውስጥ ብዙ ተስፋ ይዘን ውጤቱ ብዙ ጎድቶን አልፈናል። በግልም ሊሆን ይችላል በሀገርም ደረጃ። ግን እኔም አሁን አንቺ እንዳነሳሹ የምለው ምንድን ነው ትምህርቱ ግን የትም አልሄደም አለ። ከተማርን የሚቀጥለው ለውጥ ላይ አክቹዋሊ አክስለሬትድ ቦን በፈጠነ መንገድ የተማርንበት ትምህርት ጠቅሞን የተሻለ ተከባብረን የተሻለ ተዋድን የተሻለ ትልቅ ነገር አይተን ልናደርግ እንችላለን። እኔ አሁን የማየው ምንድን ነው ያለፈው ትምህርት ካመረረን፣ መራራ ካደረገን፣ ተጠራጣሪ ካደረገን፣ ክፉ ክፉን እንድናስብ ካደረገን፣ የሌላውን ሰው ሞቲቭ ገና ምንም እድል እንኳን ሳንሰጠው እንትን ካደረገን፣ ከኔ ሌላ ያለው ሁሉ ጥሩ አያስብም ካስባልን፣ ካምፕ ካሰራን፣ እነዚህ ነገሮች ከለውጥ ውድቀት ያገኘነው ትምህርት ጎጂውን ብቻ እንደሆነ ነው የሚያሳየው። ግን ለምን ወደቅን? ለምን ፌል አደረግን? በዛ ውስጥ የእኔ ድርሻ ምንድን ነው? ያልነበርንም ሰው እነማ ምን ድርሻ ነበራቸው? እኔ እንደማን ነው አሁን እየተጫወትኩ ያለ? አሁን እኮ ያኔ ድርሻ ባይኖረን አሁን የምንጫወተው ሚና እኮ ወደ ኋላ ትሬስ ቢደረግ እኮ የእንትና እየተጫወተ ነው ልንል እንችላለን። ለምን እንደግማለን? እንትና ያንን በዛ መንገድ ተጫውተው ያላመጡትን ውጤት በዛ ጨዋታ እንዴት እንጠብቃለን? እና ለውጥ እንዳልሽ ሁሌ ጥሩ ውጤት አያመጣም። ግን ጥሩ ትምህርት የሌለው ለውጥ የለም። ለተማረ ሰው አክቹዋሊ ብዙ ከባዱና ጥሩ ትምህርት የሚመጣው ብዙዎቹ አሁን ስለ ፊደል ካስትሮ ሰሞኑን ስላረፉ ይወራ ነበር እና እንዴት መጀመሪያ ላይ ፌል አድርገው ታስረው ተለቀው፣ ግን ብዙ ነገር የተማሩ ይመስለኝ ከዛ በሁለተኛው ፕሮሰስ ከዛ በኋላ ያለፉበትን ስናስብ በዛች ትንሽ ሀገር ላይ ዓለምን ሼክ ያደረገ የማንስማማባቸው ነገር ቢኖርም ባይኖርም ልንንቃቸው ማንችል የምናከብራቸው ሰው የሚጠሏቸው ሰዎች እንኳን ኖት ያደረጓቸው ሰዎች ናቸው። ለምንድነው እሱ? አይ ቲንክ ተማሪ የለውጥ ተማሪ መሆን ይመስለኛል። እና እኔ ስም ነው እንጂ የተለወጠው ጨዋታው የሄድበት መንገድ ተለውጧል ወይ ብለን መጠየቅ አለብን። እድሉ አለ፣ አሁንም እንደገናም ይመጣል እድሉ። ግን ቅድምም እንዳልነው የሚመጣውን ትውልድ አስበን፣ ሁለተኛ ያለፈውን ስህተት ላለመድገም ተጠንቅቀን ከሄድን ከሁሉም አቅጣጫ በተለየ መንገድ ብንጨዋታው ይህንን ጨዋታ ይህንን የለውጥ ጌም ወይም የለውጥ ጨዋታ ያው ጨዋታ ስል ብዙ ሰው የሚሳተፍበት ነገር ነው። ጊዜ ወሰን ያለው ህግ ያለው ነገር ከማለት ነው። እና ባለፈው ጊዜ ምናልባት በመረብ ኳስ ህግ ስል ከሆነ እግር ኳሱን የተጫወት ነው፣ አሁን ለምን በእግር ኳስ ህግ እግር ኳስን አንጫወትም የሚልም ሀሳብ ነው። ሌላው እንግዲህ መነሳት ያለ ለውጥ ከታች ወደ ላይ ነው ወይስ ከላይ ወደ ታች የሚለው ነገር ብዙ ጊዜ ቅድምም እንዳነሳኸው የኤሊቶች የልሂቃን ሀሳብ ነው በአብዛኛው ላይ የሚጫንበት አይደለ? ማለት እስቲ እዚህ ላይ ሀሳብ ስጥ። ልክ ቅድም እንዳነሳ ነው የግል ነው የጋራ ከሚለው ጋራ ይሄ ሌላ ዳይሜንሽን ወይም ሌላ ደርዝ ሌላ እይታ ነው። ምክንያቱም በለውጥ ውስጥ አንድ 1948 ኦርዌል ላይ አንድ በጣም ኢንትረስቲንግ እንትን አለ። የድሃው ድርሻ የሚለው ሌላ ድሃው ለአንድ ድሃ ያደርስና ከዛ ተስፋ አድርጎ ይመለሳል፣ ከዛ ያኛው ደግሞ አልሆን ሲለው ደግሞ ሌላ ድሃ ያደርሳል እያለ ኢትስ ቬሪ ፋሲኔቲንግ መጽሐፍ ነው። ያው ኦፍኮርስ ብዙ ሳታየር አለው መጽሐፉ። ግን እንግዲህ ድሃው ስንል አንዳንድ ጊዜ ኢኮኖሚካል ብቻ አይደለም፣ ብዙሃኑ ግራስ ሩቱ ታች ያለው ነው አንዱ ማስ የምንለው ማለት ነው። የለውጡ ክብደት ያለው ለውጡን የግድ የሚፈልገው ነው። በሌላ በኩል ደግሞ እላይ ያለው የለውጡ ኢንጂን ልንለው እንችላለን፣ ሞተሩ ልክ ባቡር ፍርጎን የሚጎትት በለውጥ ላይ ሁለቱም ድርሻ አለው። ለውጥ ሁል ጊዜ በማስ አይመራም። ለውጥ ሀሳብ አመንጪ ሀሳብን የሀሳብ መሀንዲሶች
ሐሳብ ተግባሪዎችና ሐሳብን መንዛሪ ለሁሉም የሚያደርሱ በተዋረድ ሰዎች ያስፈልጋሉ። ያ ምንም በማሱም ይመጣለውጥ ምናም ይባለው ያው ለመፈክር ካልሆነ ሁልጊዜ ሐሳብ አመንጮች፣ ሐሳብ ተርጓሚዎች፣ ሐሳብ አቅራቢዎች፣ ሐሳብ ደግሞ አሰራጮች የግድ አስፈልጋጊ ናቸው። እነዚህ ላይ ምን ነው ነው ግን ያ ለውጥ ትርጉሙንም የሚያገኘው ፋይዳም የሚኖረው መጨረሻ ላይ ደግሞ ዘላቂ ተጽዕኖ የሚኖረው ታች ያለው ጋር በደረሰበትና ታች ያለው የኔ ብሎ በተቀበለው መጠን ነው። አሁን ይሄ ሁሉ ጊዜ ግራ አጋቢ ነው። በአንድ በኩል ታች ያለውን ወይም ደግሞ ብዙሃኑን የራስ ማድረግ ያለውን ፋይዳ ሁሉም ሰው ስለሚያውቅ ሽሚ አለ። ግን ሚሊ ቁጭ ብለን ማሰብ አለብን። እኔ ቅድም ከግለሰብ ለውጥ ማንጻር ካልኩት የጥድፊያና የግብታዊነት ለውጥ እንትኑ ህዝቡ ደግፎት ሆ ቢልለትም ውጤቱ አመርቂ አይሆንም። ግለሰቦችን እንደ ግለሰብ፣ ህብረተሰብ እንደ ህብረተሰብ አስበን ለውጡ በጣም ቀስ እያለ እየተመመ የሚመጣ ለውጥ እንዲሆን የአስተሳሰብ አሁን በዚህ ላይ ሚዲያ በጣም ትልቅ ተጽዕኖ ማድረግ ይችላል። ትምህርት ቤቶች፣ የተለያዩ ለማስ የሚደርሱ ነገሮችን በቃ ተጠንቅቀን በቃ ይሄ ህዝብ ሲለወጥ ነው እውነተኛው ለውጥ። አሁን ኤሊት ያልሽን ቅድም አሁን ልሂቃንና ማለት ሪሊ የሚደረስብን ካልሆንን በሰው ቋንቋ ካላወራን አሁን ይህ ዛሬ የምናወራው የለውጥ ሀሳብ በጣም ሳይንስ ሊሆን ይችላል። በጣም ደግሞ ሁላችንን በየቤቱ የሚያንኳኳ ጉዳይ ስለሆነ ሁሉም ሰዎች ብሎ የሚሰማው መሆን የሚችላለበት እና እኛ ምሁራኖቻችን፣ ልሂቃኖቻችን በየደረጃው መውረድ አለ ያለምንም ግፊት በቃ ስለሚመለከተን አንዱ በአቤቱ ጊዜ ከነበሩ በጣም ከሚያስቀኑ በዛ ትውልድ ላይ ወደ ማስ ለመውረድና ከማሱ ጋር አይደንቲፋይድ ለመሆን ወይም ከብዙሃኑ ጋር ለመቀላቀልና አብሮ ለመሆን መሰረት ትምህርት በየው በብዙ ነገር የነበረው ፍላ ሚስማኔጅድ ስለሆነ ነው እንጂ እንደዚህ አይነት ትውልድ እኔ አይ ቲንክ በጣም ማድነቅ መማር ያለብን ነገር ከዛ ትውልድ በጣም የሚገርም ወርታች ለመውረድ ፈቃደኛ ነው በጣም አዎ። እና ፈቃደኝነት ሲሰን ወርዶም ነበር። ያው እንግዲህ ብዙ ነገር ሜስ ተፈጠረ በትክክል ማኔጅድ አለመሆኑ ነው። እና ለውጡ መፍለቅ ያለበት ሀሳብ ካላቸው ብዙ ኢንቨስትድ ከሆነባቸው ከኤሊቱ ነው፣ ምንም ጥያቄ የለም። ግን እነሱ ስላወሩት በራሳቸው ቋንቋ ለኩያ ስለተወራ በሆነ ሌቭል በወርክሾፕ በምናምን በመጽሐፍ እርስ በርስ እየተቆረቋቆስን ስለሌለ ምንም አልሆነም። እኛ እርስ በርስ እንቆሳሰላለን፣ እንደናነቃለን፣ እንደመማለን እንጂ አንዳንዴ አገር ሁሉ የተለወጠ ሊመስለን ሁሉ ይችላል። ዋናው ነጥብ አንኳሩ ነጥብ ምንድን ነው? እሱ መውረድ ነው። መውረድ መዋረድ አይደለም ያለ አይደል? አንዳንዴ ይምታታል አይደለም? መውረድ መክበር ነው፣ ህዝባዊነት። አዎ ምልሽ። አሁን ያነዘነዘን ነገሮች ብዙ በተለያየ መንገድ ሆነውን ህዝባዊ ስትይ ራሱ ኮሰኮሰው ሰው አበላሽተነዋል ቃሉ። ግን መጨረሻ ላይ ሰው መሆን ብንለው እንደው ሰዋዊ ታች ሰው። ስለዚህ ወደ ጥያቄው ስመጣ ብዙ ከሄድኩ በኋላ ምንድን ነው እውነተኛ ለውጥ ታች ነው ያለው። ግን መሪዎች ያስፈልጉታል። መሪዎች ያስፈልግ፣ የሀሳብ መሪዎች፣ የድርጊት መሪዎች፣ በብዙ የመረጃ መሪዎች፣ እነዚህ ነገር ያስፈልጋልና እርስ በርስ አንዱ ሌላውን ማኮሰስ፣ መንኳሰስ፣ መዋረድ፣ መጣላቱን እንትሆና ለመለወጥ ጫፍ ላይ ያለ ብዙ ሰው አለ። ስለዚህ ተግባራዊ መሆን አስፈላጊ ይመስልና ለውጥ ታች ነው ያለው። እዛ እስካልደረሰ ሆኗል ልንለው አንችልም ብያስ። ሌላው እንግዲህ ደግሞ በእኛ አገር እንደምናየው የለውጥ እንቅስቃሴዎች ከተካሄዱ በኋላ የሚፈጠሩ መወነጃጀል፣ ጥላቻ፣ ጥርጣሬ፣ የመካሰስ ነገሮች አሉና እነኚህን ስሜቶች ወደ መወያየት፣ ወደ መነጋገር መውሰድ አንድ ትልቅ እርምጃ ነው ብለህ ታምናለህ ወይ? አዎ በጣም ነው የማምነው። ለምንድን ነው? ለውጥ ድርጊት ወይም ህይወት ከመሆኑ በፊት ሀሳብ ነው። ሀሳብ ደግሞ በሰዎች አይምሮ ውስጥ ነው መንሸራሸር የሚችለው። ሀሳብ በመጽሐፍ፣ በወረቀት፣ በጋዜጣም አይንሸራሸርም። ማለት ይከፋፈላል። ማከፋፈያ መሳሪያዎች ናቸው፣ ማዳረሻ መንገዶች ናቸው። እና መጨረሻ ላይ በተለይ ለውጥን በተመለከተ የለውጥ ሀሳብ በራሱ እንዲሁ በባህሪው እርግጠኛ እንዳንሆን የሚያደርገን የሚያሰጋን ለውጡ ሁልጊዜ ምን አገኛለሁ ብቻ ሳይሆን ምን አጣለሁ እንድንልም ይሄ የሚያደርግ ነው። በለውጥ ላይ የእኔ ድርሻ ምንድን ነው ብቻ ሳይሆን የዛኛውስ ድርሻ ምንድን ነው? ያኛው ሰውዬ በለውጥ ላይ የበላይ እጅ ቢኖረው እንዴት ነው ሌላውን ማኔጅ የሚያደርገው የሚለው ሀሳብ ሁሉ አለ። ቅድም እንዳልነው
በዚህ ለማንም በማይመች ሐሳብ ባልተሸፋፈነ ባልተበሰበሰ መንገድ እንዲሆን ሐሳቦች ሚንሸራሸሩበትን መንገድ በለውጥ ላይ የጎደለውን ኤሌመንት ወይም ደግሞ የጎደለውን ክፍል ለውጡን ሙሉ ለማድረግ ከማን እንደምናገኘው አናቅም። መድረኩ ከተፈጠረ ግን በጣም ምናደንቃቸው መሪዎች የተገኙት ከልጅነት ተኮትኩተው አይደል፣ ድንገት ነው ለውጥ ሰዎችን ያወጣል። እና እኔ ምለምንድነው እሱ ለቡና ስንገናኝ በየቤቱ በቁርስ ጠረጴዛ ላይ ከሚለው ሐሳብ ጀምሮ በትምህርት ቤትም በተለያዩ ሁኔታዎችም ሐሳብን የማንሸራሸር ትልቁ ኒድ ቢኖር በለውጥ ዘመን አንዳንድ ጊዜ ሐሳብን እንፈራለን። ችግሩ በለውጥ ጊዜ እና ሐሳብ በጣም አስፈላጊ ነገር ሆኖ አስፈሪ ነገር ይሆናል። ምን ይደረግ እንግዲህ አሁን። ለዛ እኔ የሚመስለኝ ነገር ምንድን ነው ሰዎች ሌላው ሰው ላይ ያላቸውን ስሜት፣ ጥርጣሬ፣ ፍርሃት ወረድ አድርገን ሰዎችን በሰውነት ብንቀርባቸው፣ በአንድ አገር ልጅነት፣ በአንድ ዘመን የአንድ ትውልድ ሰውነት፣ የሁለት ትውልድም ሰዎች ብንሆን ዞሮ ዞሮ ሁላችንም መቼስ እንግዲህ ሰው ሊሳሳትም ይችላል። አንዳንድ ጊዜ ሰልፊሽነት ሊኖር ይችላል ወይም ደግሞ ክፋትም ሊኖር ይችላል። ግን ክፋትን የምናሸንፈውም በክፋት አይደለም። ትልቅ ሰው ክፋትን በደግነት የሚያሸንፍ ነው። እና አሁን መፈወስ ያለበት ነገር አለ። ይሄ መፈወስ መዳን ያለበት ነገር ምንድን ነው? ስለ ሌላው ሰው ይዘን የምንኖረው ግምት፣ ይዘን የምንኖረው ፍርሃት ስለሌላው ግሩፕም ሊሆን ይችላል። ሳማሃ ድንበር ሰባሪዎች፣ ድንበር ሰባሪ ማለት ይሄ የፍርሃት ድንበር፣ የጥርጣሬ ድንበር፣ የመኮራረፍ፣ የመወነጃጀል። ምክንያቱም ለውጥ ትልቅ ስራ ስለሆነ ስራው ስህተት አለ። አንዳንድ ጊዜ እኔ የሌሎችን ስህተት ነቅሰን የምናወጣውን ያህል ሁላችንም የየራሳችን ስህተት አውጥተን እንደዚህ ተሳስቼ ነበር ብንል ሰው ይንቀናል ወይ ብንል አይንቀንም፣ ያከብረናል። ማለት ይሄን ነገር ዛሬ ካልፈወስ ነው መቼ ይፈወሳል? በእኛ ዘመን ካልተፈወሰ መቼ ይፈወሳል? እኛ ካላረግ ነው ማን ያረገዋል? እዚህ ካላረግ ነው የት እናረገው? ይሄ እንደዚህ አይነት አባባል አለ አደለ? ኢፍ ኖት ሂር ዌር ኢፍ ኖት ናው ዌን ኢፍ ኖት ሚ ሁ ሚለው እኔ ካልሆንኩ ማ አሁን ካልሆነ መቼ እዚህ ካልሆነ የት የሚለው ጥያቄ እኔ አሁን ክሪቲካል ታይም ላይ ያለን ይመስለኛል። ማለት ምንም የምናስቆጥረው ነጥብ የለም። አሁን ትልቁ ነጥብ ምንድን ነው? እሱ አዲስ ካልቸር፣ አዲስ ባህል፣ አዲስ ልማድ፣ የመወያየት የመነጋገር ልምምድ፣ ልምምድ የመከባበር ኢትስ ኦኬ የተሳሳተን ሰው ይቅር የማለት ያጠፋን ሰው በጸጋይ ማለፍ ማለት ሰውን ከስር ከስሩ ተከታትሎ ጥፋቱን ያለመፈለግ። በቃ ይሰራል፣ ያጠፋል፣ ይማራል፣ ይቀጥላል። እንግዲህ ቀላል አይደለም እንደምናወራው። ግን አሁን ካልሆነ መቼ? እውነት እዚህ ካልሆነ የት? እኛ ካልሆንን ማ የሚለው ጥያቄ በደንብ መግባት ያለበት ይመስለኛል። እና እንዳልሽው ሀሳብን በመሸፋፈን አትገዩም። ሲወጣ ንፋስ ሲመታው ሀሳብን የምታሸንፊው በሀሳብ ደግሞ። አንዳንድ ጊዜ ሁለት ሀሳቦች ሲወዳደሩ ሶስተኛ ሀሳብ ይወለድና ሁለቱ ይረሳል። ሁለቱ የኒሞር ጠላቶች አሁንም ሁለቱም ሀሳብ ይዘው የመጡ ሰዎች ሶስተኛውን ሀሳብ ይዘው ሊሄዱ ይችላሉ። ሀሳብ ደግሞ በባህሪው ሲጋጭ ሁሌ አይጠፋፋም። አክቹዋሊ ሌላ ትልቅ ሀሳብ ሊወልድ ይችላል። አንዱም የውይይት ትልቁ ጥቅም እሱ ነው። ምህረት፣ ይህንን እንደ መደምደሚያ ጥያቄ እንውሰደው ና ለውጥ ድንገተኛ ሆኖ ፈንድቶ ሳይመጣም በተስፋ መቁረጥም ሳይድበሰበስ መብራት ሆኖ ለሁል ጊዜ እንዲያገለግል ወይም የተስፋ ብርሃን ሆኖ እንዲቀጥል ምን መደረግ አለበት? እንግዲህ ይሄ አይ ቲንክ አንደኛው ነገር እንደውም ጥያቄ ሆኖ እንኳን ብንተወው ራሱ መልስ ነው ብዬ ነው የማስበው። ለምንድን ነው እንደዛ የማስበው? ያወራኑን ነገር ሁሉ አውርተን እኛ አሁን በለውጥ ላይ ኤክስፐርት ስለሆንን ወይም ደግሞ የመጨረሻው መልስ አለን ብለን አይደለም። ግን ለውጥ ከቁጥጥር ውጭ ሆኖ ብዙ የተደከመበትን ነገር ወይም ደግሞ ተስፋ የተደረገን ሲጠፋ ማየትም ያሳዝናል። ለውጥ ደግሞ ብዙ ትልቅ እድል ይዞ መጥቶም ደግሞ ተፈርቶ ሲጠፋም ያሳዝናል። በግልም ሌቭል ማለት ለውጥ እንዲኖር መመኘት አለብን። በለውጥ ውስጥ የምናስተካክላቸውን ነገር አስተካክለን ለውጥን ግን ሁላችንም ተስፋ ልንቆርጥበት አይገባም። አንደኛ አይቀሬ ነው ለውጥ። አሁን ከሰላሳ አመት በኋላ ምንም ባናረግ ነው የምልሽ፣ ሰላሳና አርባ አመት በኋላ ማት ነገር ይለወጣል ማለት ላይፍ ራሱ የለውጥ መሳሪያ ስለሆነ ብዙ ነገር ይለውጣል። አሁን ዛሬ ያለውን ነገር የዛሬ 30 ዓመት በጣም በሚገርም ሁኔታ ምንም ባናደርግ ነው የምልሽ፣ ግን ብናደርግ ግን አሁን ለምሳሌ የዛሬ 40 ዓመት የነበረውን ሁኔታ 41 አቤት ሲፈነዳ ያለውን ተለውጧል አልተለወጠም? ቤዚክሊ ምንም የለም። ያን ጊዜ የሚፈራው ነገር አሁን የለም። አሁን መሳቂያ ሁሉ ሆነ። ምን ማለት ነው? ጊዜ ራሱ የለውጥ ትልቅ መሳሪያ ነው። ግን በዚህ 40 ዓመት ውስጥ የምንፈልገውን ነገር አመጣ ነው? ከዛ በአብዮቱ ጊዜ ከተነሳው የለውጥ ማዕበል የምንፈልገውን ነገር ኤክስትራክት አረግና አወጣ ነው ስትይ፣ በሚያሳዝን ሁኔታ አላወጣንም። አክቹዋሊ የማንፈልገውን ነገር አድርገን ነው የጨረስነው።
ግን ለውጥ አልሆነም ልንል ደግሞ አንችልም። በጣም ለውጥ ሆኗል ማለት እስኪ ገርመን እስኪ ያስደነግጠን ድረስ ነው ለውጡ አይደለ? አዘኔሽን ሼክ ያደረገን። ስለዚህ አሁን ምንድን ነው እሱ ለውጥ? ተስፋ እንዲሆን፣ ብርሃን እንዲሆን፣ ሙቀት እንዲሆን፣ ለበረደው ለተቸገረ ብልጽግና እንዲሆን፣ እነዚህ ነገሮች ካሰብ ለሚቀጥለው ትውልድ እነሱ እኮ የጣሉት መሰረት ነው እንዲሉ ሌገሲ የሚባለውን ቅርስ ትተን ለመሄድ እንድንችል እኔ የምለው ነገር ምንድን ነው እሱ ለውጥ አይቀሬ መሆኑን መገንዘብ፣ ግን ለውጥ እኛ ደግሞ የሰጠንን እድል ሼር አድርገን አብረን አንድ ላይ ሆነን በለውጥ ውስጥ ያለውን ጥሩ ነገር በማውጣት በለውጥ ውስጥ ያሉትን ህጸጾች፣ ችግሮች ሼር በማድረግ ችግሩን ክብሩንም ሼር በማድረግ ሰፊ የሆነ ማዕድ ስለሆነ ለውጥ ሁሉም ሰው ቢበላ ሊጠግብ የሚችልበት ስለሆነ ማዕዱን እናስፋው። ቅድም እንዳልነው የግለሰብም ለውጥ በጣም ኢምፖርታንት ነው፣ የማህበረሰብም ነው። ሁለቱም ሚዛን እንስ። ማህበረሰብ ለውጥ ብንመኝ የግል ለውጥ ከሌለ የለም ለማህበረሰብ። ስለዚህ ሁላችንም ኃላፊነት እንሸከም። ሌላ ደግሞ እላይ ያለው ኤሊቱ ስለተንጫጫ፣ ስለአወራ፣ ስለጻፈ ለውጥ የለም። ያ ሰው ሰው ሆነን እንውረድና ከሰው ጋር እንገናኝ። ለውጡ አክቹዋሊ የሚሰራው ታች ነው፣ ማሱ ላይ ነው። እሱንም እናስብ። ሌላው ሀሳብ አንፍራ፣ ሀሳብ እናክብር። ለሀሳብ መንሸራሸሪያ ቦይ ልክ አሁን ወንዝ ሲገደብ ዝም ብሎ መፍሰሻ የሚሰራ ሀሳብንም ልክ እናንሸራሽለው፣ በውስጡ ያለውን ሀሳብ እንጠቀምበት። ለውጥ ትልቅ የስሜት መቆስቆሻ ነው። ለለውጥ ጊዜ በጣም ከባባድ ስሜቶች ይነሳሉ። ስሜትን አንፍራ፣ ስሜትን አክኖሌጅ እናርገን እናክብር። የሰዎችን ስሜት አንፍራው። ሰዎች ከስሜታቸውን ሼር እናድርጋቸው። ፍርሃታቸው ሊሆን ይችላል፣ ስጋታቸው ሊሆን ይችላል፣ ቁጣቸው ሊሆን ይችላል፣ ሀዘናቸው ሊሆን ይችላል። ሁሉም ሰው ስሜት አለው። ኔጌቲቭ ስሜትን በሚቀሰቅስ ነገር ለምሳሌ ሚዲያ ላይ ያሉ ሰዎች ሪስፖንስብሊ፣ በየትኛውም በተቃዋሚም በመንግስትም በግል ሚዲያ ውስጥ ያለ ስሜትን የሚኮረኩሩ ነገሮችን ኢቭን ሶሻል ሚዲያ ላይ ሁላችንም እንጣ። አሁን ትልቁ ከባዱ ነገር እንዲያውም ሶሻል ሚዲያ ነው። ኃላፊነት ይሰማን። ስሜት መቀስቀስ ቀላል ነው። ስሜት ማውረድና ማብረድ ግን ከባድ ነው። በትልቅ ወንዝም አታበርጁ እና ኃላፊነት ያለው ሀሳብንም ስሜትንም በኃላፊነት ማኔጅ እናድርግ። እና እኔ ማተራረጋለሁ፣ እኔም ለዚህ ነገር አስፈልጋለሁ፣ ያገባኛል፣ ማተራረጋለሁ ብለን እናስብ። ከሁሉ በላይ ግን እኔ የምለው ምንድን ነው ለሚቀጥለው ትውልድ እናስብ። ይሄ ለውጥ አሁን ለውጥ ቢኖር አሁን ሁሉም ለውጥ ስለኛ አይደለም። እኛ ምናልባት የለውጥ ገበሬዎች ዘሪዎች ነን። አጫጆቹ እኛ ላንሆን እንችላለን ፍሬውን። አሁን ብዙ ሀገሮች ላይ ኮሪያ ብትሄጅ አሁን ያለው ጀኔሬሽን የሚያጭደው ያልዘራውን ያለፈው ዋጋ የከፈለ ትውልድ አለ። እኛም ይሄ ትውልድ በዚህ ነገር ላይ ዋጋ ቢከፍል የለውጥ ትልቁ ውበቱ ትውልዳዊ አዝመራው ፍሬው ነው ብዬ አስባለሁ። የዛሬውን በዚሁም ደምድሞ ምህረት አደለሽ፣ እኔ አንተን አመሰግናለሁ። አድማጮቻችን ከእኛ ጋር ስለነበራችሁ ከልብ እናመሰግናለን። ሸገር ካፌ፣ ሸገር ካፌ፣ ሸገር ካፌ።